እግዚአብሔር ያክብራችሁ። ቁጭ በሉ። ኢትዮጵያዊነት አመሰግናለሁ፣ አመሰግናለሁ። ኢትዮጵያዊነት እንደዚህ ነው የሚያምረው፣ ስንዋደድ፣ ስንከባበር። ዛሬ እዚህ የመጣሁት ለሁለት ምክንያት ነው። አንደኛው የእውነተኛው አንደኛ ተከታይ ብዙዎችን ባላሰቡት ባልጠበቁት መንገድ አንደኛ ያላቸውን አንደኛ ለማመስገን ነው። ንግግሬን ከመጀመሪያ በፊት ለዕለቱ አንደኛ ብዙዎችን አንደኛ ላደረገው የብዙዎች አንገት ላይ ወርቅ ላስቀመጠው በብዙዎች ልብ ላይ ፍቅር ላስቀመጠው በብዙ ቤተሰብ ሰላም ላወረደው በማስመሰል ሳይሆን ወደ መምሰል እያደገላለሁ እሱን ለማክበር ነውና የመጣሁት። ከኔ ጋር ሆናችሁ እንድታከብሩልኝ አንደኛ አመሰግናለሁ። ቁጭ በለው።